እንደ አውሮፓውያኑ የዘመን ቀመር በ2017 የወጣው የብሉምበርግ ኢኖቬሽን ኢንዴክስ መረጃ በቴክኖሎጂና ኢኖቬሽን ዘርፍ ግንባር ቀደም ከሆኑ 5 የዓለም ሀገሮች መካከል እስራኤል አንዷ ነች። በእስራኤል የውጭ ጉዳይ ሚኒስቴር የኢኖቬሽንና ገጽታ ግንባታ ኃላፊ ራን ናታንዞን የመንግስት ቁርጠኝነት፣ ጥራት ያለው ትምህርት፣ ትብብርና ለፈጠራ መጓጓት ወደ ኢኖቬሽን ከፍታ የሚያወጡ መሰላሎች መሆናቸውን ይናገራሉ። በዓለም ዙሪያ ተበታትነው የነበሩ አይሁዶች እንደ አውሮፓውያን አቆጣጠር በ1948 እስራኤልን እንደገና ከመሰረቷት በኋላ ከምንም ተነስተው የዛሬዋን የኢኖቬሽን ማዕከል እውን አድርገዋል። በ74 ዓመታት ውስጥ እስራኤላውያን በዓለም ላይ ግዙፍ የቴክኖሎጂ ማዕከላትና የኢኖቬሽን ስርዓተ ምህዳር መፍጠር የቻሉት ሁሉም እንደ ንብ በታታሪነት ሰርተው ነው ብለዋል። ወደ ኢትዮጵያ ስመጣ የመጀመሪያዬ በመሆኑ ስለ አገሪቷ የኢኖቬሽን መሰረተ ልማትና አስቻይ ሁኔታዎች በቂ መረዳት የለኝም የሚሉት ኃላፊው በጉዳዩ ዙሪያ መማማርና መግባባት ላይ መድረስ የመጀመሪያው ሂደት መሆኑን ገልጸዋል። በኢትዮጵያ የኢኖቬሽን ስነ ምህዳሩ እንዴት እንደሚሰራ አላውቅም። ነገር ግን በቅድሚያ መነጋገርና ማወቅ ይገባል። ከዚያ በጋራ ተጠቃሚ የሚያደርጉ ጉዳዮች በጋራ መስራት እንችላለን። መንግስት እንዴት ነው የፈጠራ ባለቤቶችን፣ ምርምር ተቋማትን ማድመጥ፣ ስነ ምህዳሩ የሚያግዙ የሚያለሙ መታወቅ አለበት። ሁሉም እንደ አንድ ስራ ፈጣሪ በጋራ መስራት፣ ስራ ፈጠራን ማበረታታት ይገባል። በኢትዮጵያ ውጤታማ የኢኖቬሽን ስነ ምህዳር መፍጠር የሚቻለው የኢኖቬሽን ባህልና ተነሳሽነትን ማሳደግ፣ አዳዲስ ጉዳዮችን ከፍርሃት ቆፈን ወጥቶ በድፍረት መግለጽ ሲቻል መሆኑን ተናግረዋል። በመሆኑም መንግስት የምርምር ተቋማትና የግሉ ዘርፍ ተዋንያን ጠንካራ ግንኙነት በመፍጠር በጋራ መስራት ይጠበቅባቸዋል ብለዋል። ከዚህ ባለፈም መንግስት የኢኖቬሽን ዘርፉ ገበያ ሲወድቅ በመደገፍና የአሰራር ውስንነቶችን በማስተካከል ለኢኖቬሽን ስነ ምህዳር መፈጠር የመሪነቱን ሚና መወጣት እንዳለበት ገልጸዋል። How to create a successful innovation ecosystem? First thing would be to create entrepreneurial culture. ጠንካራ የኢኖቬሽን ስነ ምህዳር መፍጠር የሚቻለው እንዴት ነው ለሚለው፣ መጀመሪያ የፈጠራ ባህልን፣ ተነሳሽነትን በማሳደግ ሁሉም አዳዲስ ነገሮችን ለመግለጽ ከፍርሃት መውጣት አለበት። በሁለተኛ ደረጃ ደግሞ መንግስት ከአካዳሚ ተቋማት፣ የግሉ ዘርፍ መካከል ጠንካራ ግንኙነት መፍጠር ይገባል። በሶስተኛ ደረጃ ጠንካራ የኢኖቬሽን ስነ ምህዳር ገበያ ሲቀዛቀዝ በማገዝ፣ በሌላ በኩል ገበያው ጥሩ ሲሆን የአሰራር ቢሮክራሲን በማቃለል ሂደቱ የተሳለጠ ማድረግ አለበት። ኢኖቬሽን ሁልጊዜም ቢሆን ከመቸኮል ይልቅ ነገሮችን በትዕግስት ማለፍን እንደሚጠይቅ የገለጹት ራን ናታንዞን ፖሊሲዎችን ማሻሻል፣ ጠንካራ የትምህርት ስርዓት መፍጠርና ወጣቶችን በሳይንስ፣ ቴክኖሎጂ፣ ኢንጂነሪንግና ሂሳብ ትምህርቶች ክህሎቶቻቸውን ማዳበር ይገባል ብለዋል። የቢዝነስ ሞዴል ዝግጅት በማስተማር የወጣቶችን የፈጠራ አቅም በማሳደግ የኢኖቬሽን ስነ ምህዳር መፍጠርና የኢትዮጵያን መጻኢ ጊዜ ብሩህ ማድረግ ይገባል ብለዋል። Patience. Every time you push forward another step, you create a better system for ሁልጊዜም ቢሆን ነገሮችን በእርጋታና በትዕግስት ማለፍ ይገባል። ስራ ፈጣሪዎችን ማበረታታት፣ የወጣቶች የሳይንስ ቴክኖሎጂ፣ ኢንጂነሪንግና ሂሳብ ትምህርት ያላቸው ክህሎትን ማዳበር፣ የቢዝነስ ሞዴል ዝግጅት ማስተማር ይገባል። ከዚህ የቀጣዩ ትውልድ የሀሳብ አመንጭነት አቅም በማሳደግ የኢትዮጵያ የወደፊት እጣ ፈንታ ብሩህ ማድረግ ይገባል። ከቅርብ ዓመታት ወዲህ ኢትዮጵያ የኢኖቬሽንና ቴክኖሎጂ ዘርፉን ለማዘመን የተለያዩ የተግባር ስራዎች እያከናወነች ትገኛለች።